እንዶ የዓለም ዋንጫ የሚካሄድባቸው 8 አስገራሚ የኳታር ስቴዲየሞች በእግር ኳስ አፍቃሪያን ዘንድ በጉጉት ሲጠበቅ የነበረው የዘንድሮ የፊፋ የዓለም ዋንጫ የዓለማችን ሀብታም ሀገር ኳታር ጫውታውን በበላይነት በማስተናገድ ላይ ትገኛለች። ኳታር ይህንን እድሉን ካገኘችበት ጊዜ ጀምሮ አስገራሚ የሆኑ ህጎችን በማውጣቷ እንዲሁም ደግሞ ግዙፍ ስቴዲየሞችን በመገንባቷ በመላው ዓለም በሚገኙ የእግር ኳስ ተመልካቾች ዘንድ መነጋገሪያ ሆናም ነበር። ሰላም ወደ ሉዴሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን የዘንድሮን የዓለም ዋንጫ በበላይነት የምታስተናግደው ኳታር ዓለምን ለማስደመም በርካታ ውጣ ወረዶችን በመጓዝ 8 ግዙፍና አስገራሚ ስቴዲየሞችን ስለመገንባቷ ልናስቃኛችሁ ወደናል። በቆይታችንም ስቴዲየሞቹ ምን ያህል ገንዘብ እንደሚፈጁ የምንነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል ያክብሮት ግብዣችን ነው። አንደኛው ሉሳይል ስቴዲየም። ይህ አስገራሚ ስቴዲየም በአጠቃላይ 80,000 ተመልካቾችን የሚይዝ አቅም አለው። ይህ 10 እና ከዛ በላይ በርካታ ጫዋታዎችን የሚያስተናግደው ስቴዲየም 33 ቢሊዮን ፓውንድ ፈጅቶበታል። ዲዛይነሮችም ፎስተር እና ፓርትነርስ ይባላሉ። የሚያስተናግዳቸው ጫዋታዎች ብዛት ደግሞ የመጨረሻውን ማለፊያ የፍጻሜ ውድድርን ጨምሮ 10 በርካታ ወሳኝ ጫዋታዎችን ያስተናግዳል። የዚህ ስቴዲየም ግንባታው በዘንድሮ ዓመት ነው ሙሉ በሙሉ የተጠናቀቀው። በፊት ይጠናቀቃል ተብሎ ከተያዘለት ጊዜ ዘግይቶ እንደተጠናቀቀም ከመረጃዎች ማወቅ ችለናል። ስቴዲየሙም ዲዛይኑ በዋናነት የተመሰረተው ፋኖስን በሚያስታውስ የብርሃንና ጥላቅይት ገጽታ ላይ በዋናነት የተመሰረተ ነው። የዘንድሮ የፊፋ ውድድር ሲጠናቀቅ የስቴዲየሙ አብዛኞቹ መቀመጫዎች ተነቃቅለው ለታዳጊ ሀገራት በድጋፍ መልክ ይሰጣሉ። በጣም የሚገርመው 33 ቢሊዮን ፓውንድ የፈሰሰበት የሉሳይ ስቴዲየም ከዘንድሮ የ2022 የፊፋ ጫዋታዎች በኋላ ሀገሪቷ ስቴዲየሙን እንደማትፈልገው ነው የገለጸችው። ሁለተኛው አልጀኑብ ስቴዲየም። ይህ የኳታር ሁለተኛ ስቴዲየም ሲሆን በአጠቃላይ 40,000 ተመልካቾችን መያዝ ይችላል። የዚህ ስቴዲየም ዲዛይነር ዲም ዛሃ ሀዲድ ሲሆን አጠቃላይ 7 ጫዋታዎችንም ስቴዲየሙ ያስተናግዳል። ይህ ስቴዲየም ከዚህ በፊት በሀገሪቷ ላይ አል ዋክራ በመባል መጠሪያ ነበር የሚታወቀው። ዲዛይኑ በሀገሪቷ የሚገኙ ባህር ዳርቻዎች ላይ በባህላዊ መንገድ የሚሰሩትን ጀልባዎችና ታንኳዎችን ታሳቢ በማድረግ የተሰራ ነው። ይህ ስቴዲየም ለየት የሚያደርገው ነገር የሚከፈትና የሚዘጋ ጣሪያም አለው። አስገራሚ የፈጠራና የዲዛይን ስራዎች የፈሰሰበት ነው። ይህ የሆነ ደግሞ ስቴዲየሙ የእግር ኳስ ውድድሮችን በየትኛውም ዓመት ማለትም በቀጣይ ዓመታት ማስተናገድ እንዲችል ታስቦ ነው። ትንፋሽ በሚያሳጥረው የበጋ ሙቀት ወቅት ቢሆንም እንኳን ይህ ስቴዲየም ተመጣጣኝ አየር እንዲኖረው ታሳቢ በማድረግ ነው የተሰራው። ዲዛይኑ የተሰራው ከዚህ ዓለም በሞት በተለየችው ብሪቲሽ ኢራቂ አርቲስት ዛሃ ሀዲድ ነው። በ2016 በድንገተኛ የልብ ህመም በ65 ዓመቷ እድሜ ነበረ የሞተችው። እርሷ የሰራችው ንድፍ መጀመሪያ ላይ በማህበራዊ ሚዲያ ላይ ሲለቀቅ ብዙዎቹ ተቀባብለውትም ነበረ። ይህንን ስቴዲየም የሴት ማራቢያ አካል ይመስላል ብለው ብዙዎቹ አስተያየት እየሰጡበትም ይገኛሉ። የ2022 የዓለም ዋንጫ ጫዋታን ከሚያከናውኑባቸው ስቴዲየሞች መካከል አንዱ ነው። ልክ እንደ ሉሳይ ስቴዲየም ሁሉ ይህ ስቴዲየምም የዓለም ዋንጫ ከተጠናቀቀ በኋላ 20,000 መቀመጫዎችን ለታዳጊ ሀገራት በድጋፍ መልክ ይሰጣል። ሶስተኛው አልበይት ስቴዲየም። የ2022 የዓለም ዋንጫን የሚያስተናግደው የኳታር ሶስተኛውና ግዙፉ ስቴዲየም ደግሞ አልበይት ይባላል። ይህ ስቴዲየም በአጠቃላይ 60,000 ተመልካቾችን ይይዛል። ይህንን ስቴዲየም ዲዛይን ያደረገው ዳር አል አንደሳህ ይባላል። በዚህ ስቴዲየም የመክፈቻ ጫዋታዎችና እስከ ግማሽ ፍጻሜ ያሉ ጫዋታዎችን የሚያስተናግዱበትም ይሆናል።
የስታዲየሙ መዋቅር ስናይ ደግሞ ባህላዊን የአረብ ጎጆ እንዲመስል በማድረግ ተሰርቷል። በአጠቃላይ የስታዲየም የተሰሩት አንዳንድ ገጽታዎች ከአረቦች ጋር ተመሳሳይ የሚያደርጉ ዲዛይኖች አሉት። ለእግር ኳስ አፍቃሪያንና ተመልካች ከፍተኛ የሆነ ሙቀት እንዳይረብሻቸው ጣሪያው ተከፋች እንዲሆን አድርገውታል። በዚህ ስታዲየም ላይ ርቆ መሄድ ለማይፈልጉ ተመልካቾች በውስጡ በሚገኘው ባለ 5 ኮከብ ሆቴል መቆየት እንዲችሉ ተደርጓል። በተጨማሪ ደግሞ በዚህ ስታዲየም ውስጥ የገበያ ማዕከላትን በውስጡ ይዟል። አራተኛው አህመድ ቢን አሊ ስታዲየም አራተኛውና የዘንድሮን የዓለም ዋንጫ የሚያስተናግደው የኳታር ግዙፉ ስታዲየም ደግሞ አህመድ ቢን አሊ ስታዲየም ይባላል። በአጠቃላይ 40 ሺህ ተመልካቾችን መያዝ የሚችል ሲሆን እስከ ሩብ ፍጻሜ ድረስ 7 ጨዋታዎችን ያስተናግዳል ተብሎም ይጠበቃል። ስቴዲየም መጀመሪያ ላይ አል ራያን ስቴዲየም የሚል መጠሪያ የነበረው ሲሆን የተለያዩ ማሻሻያዎች ከተደረገለት በኋላ አህመድ ቢን አሊ የሚል ስያሜ ወጥቶለታል። የዚህ አስገራሚ ስቴዲየም ዲዛይኖች የሀገሪቷን ባህሎች በሚገልጹ ነገሮች ነው የተሰራው። የስቴዲየሙ ውጫዊ ክፍል የኳታርን የሚወክል የተለያዩ ግራፊክሶችንና ቅርጻ ቅርጾች ምስሎችም ይታዩበታል። ከሀገሪቱ የዱር አራዊት እስከ ንግድ መስመር ታሪክ ድረስ ተንጸባርቆበታል። ስቴዲየሙ በሀገሪቷ ላይ ከሚገኘው በረሃ ላይ በቅርብ ርቀት ላይ ይገኛል። አምስተኛው ኤዱኬሽን ሲቲ ስቴዲየም የስቴዲየም ኳታር የእግር ኳስን ጫውታ የምታካሄድበት አምስተኛ ስቴዲየም ሲሆን 40 ሺህ የእግር ኳስ ተመልካቾችን መያዝም ይችላል። ስቴዲየሙ እስከ ሩብ ፍጻሜ ድረስ 8 ጫውታዎችን ማስተናገድ የሚችል ሲሆን ከኳታር ፋውንዴሽን ውስጥ ከዶሃ ማዕከል እልፍ ብሎ የሚገኝም ነው። የኤዱኬሽን ሲቲ ስቴዲየም ከዓለም ዋንጫ በኋላ የሴቶች ብሔራዊ ቡድን መጫወቻ ሜዳ ሆኖ እንደሚቀጥል ተነግሯል። ስቴዲየሙ የዳይመንድ ቅርጽ ያለው ነው። ታዲያ በዚህ ምክንያት ስቴዲየሙ የበረሃ አልማዝ የሚል ቅጽል ስም ማግኘት ችሏል፣ ወይም የበረሃው አልማዝ የሚል ቅጽል ስም የተሰጠው ለዚያ ነው። የስቴዲየሙ ዲዛይን ቀንቀን እንዲያንጸባርቅና ማታ ማታ እንዲያበራ ተደርጎ ነው የተሰራው። የኳታር አምስተኛ በ2021 የፊፋ ክለቦች የዓለም ዋንጫ አሸናፊ የሆነውን ባየርን ሙኒክን ከቲግሬስ ጋር ያደረገውን ጨዋታ አስተናግዷል። ስድስተኛ አልቶማም ስታዲየም ይህ ስታዲየም ኳታር በጉጉት ሲጠበቅ የነበረው የ2022 የዓለም ዋንጫ የምታስተናግድበት ስድስተኛ ስታዲየም ነው። 40 ሺህ ተመልካቾችን መያዝም ይችላል። ይህንን አስገራሚ ስታዲየም ዲዛይን ያደረገው የአረብ ኢንጂነሪንግ ቢሮ ሲሆን 8 ያክል ጨዋታዎችን ያስተናግዳል። ይህ ስታዲየም በኳታርኛ ጋፊያ የተባለውን በመካከለኛ ምስራቅ ወንዶች እናታቸው ላይ የሚያደርጉትን በእጅ ተጠልፎ የምትሰራ ትንሽዬ ቆብ በሚወክል መልኩ የተሰራ ነው። የዘንድሮ የዓለም ዋንጫ ከተጠናቀቀ በኋላ የመያዝ አቅማቸው በግማሽ እንዲቀንስ ከሚደረጉ ስታዲየሞች መካከል አንዱ ነው። እንዲሁም የስቴዲየሞቹ መቀመጫ ለታዳጊ ሀገራቶች ይሰጣል በማለት ነበር የገለጹት። በዚህም ስቴዲየም ዙሪያ ላይ መስጊድና ሆቴልም ተሰርቷል። ሰባተኛው 974 ስቴዲየም ይህ ደግሞ የዘንድሮን የዓለም ዋንጫ የሚያስተናግድ ሰባተኛው ስቴዲየም ነው። አጠቃላይ 40 ሺህ የእግር ኳስ ተመልካቾችን ይይዛል። 7 ያክል ጨዋታዎችን እንደሚያስተናግድ ከመረጃዎች ማግኘት ችለናል። ለዓለም ዋንጫ በአይነቱ የመጀመሪያ የሆነው 974 ስታዲየም ውድድሩ እንዳለቀ በቀላሉ ሊፈርሱ ወይንም ደግሞ ሊነቃቀሉ ከሚችሉ ቁሳቁሶች የተገነባ ስታዲየም ነው። የዚህ ስታዲየም ዋና ዓላማ በተቻለ መጠን ትንሽ ግብአቶችን መጠቀምና ብክለትንና ወደ ከባቢ አየር የሚለቀቁ ጋዞችን መቀነስ እንዲቻል ማድረግ ነው። ስምንተኛ ካሊፍ ኢንተርናሽናል ስታዲየም ኳታር የዘንድሮን የዓለም ዋንጫ የምታስተናግድበት ስምንተኛው ስታዲየም ነው። በአጠቃላይ 45416 የእግር ኳስ ተመልካቾችን የሚይዝ ሲሆን 8 ጨዋታዎችንም ያስተናግዳል። የዘንድሮ የዓለም ዋንጫን የማስተናገድ ድል ከማግኘቱ በፊት ተመርቆ አገልግሎት መስጠት የጀመረ ስታዲየም ነው። የመጀመሪያ ግንባታው የተጠናቀቀው በፈረንጆቹ በ1976 ነው። ከተመረቀበት ጊዜ ጀምሮ የሀገሪቱ ብሔራዊ ስታዲየም ሆኖ አገልግሏል። የዓለም ዋንጫን የሚያስተናግድ አቅም እንዲኖረው ተደርጎ በሚገባ የማሻሻያ ስራዎች ተሰርተውበታል።
كزيبة فيتم يملاو إسياج أو تاوتشنم أستناك دوال የገልፍ ካፕና ቦል 2019 በአለም አቀፍ አትሌቲክ ፌዴሬሽን ህብረት የተዘጋጀው የዓለም አትሌቲክ ሻምፒዮናንም አስተናግዷል። ሊቨርፑል ከ10 አመት በፊት የFIFA የክለቦች ዓለም ዋንጫን ያሸነፈው በዚህ ስቴዲየም ነው። ኳታር ይህንን የዓለም ዋንጫ ለማስተናገድ 8 ስቴዲየሞችን ከመገንባትና ከማዘመን በተጨማሪ ዘመኑን የዋጁ ቴክኖሎጂዎችን ዘርግታለች። لستيديم جنباتا بيتشا ودا 6.5 بليون دولار وجي ادرغالتش 36 بليون دولار دمو لمغواغواجانا لليلوش مسارات الماتوش فسوال انديوم يهوتيل انفستمنتو كا 15 بليون دولار بلاي وطوبتا پرل يتبالون اجيك بزوسو يميستانا قدبتنم هوتيل جنبتالتش هاگريتوا بالموانچا مكنيات كستيديمو تشالفو عديس نوس كتما كوركورالتش ودي هلو ديلي بيت سبوش لزاري يازن الله چون پروگرام بزيوا بكان بكتاي لنانت يميزنا نونا يميتاكمو يميستمرو مراجعوشن يزن الله چون كربال لفيديو لايك شيرنا سابسكرايب بمادرك يدول ملكتوان مجانونن دايرسو حسابنا استايتاشون بكومنتا ساوكون تينايستر